ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ የዲ.ኤስ ነርሲንግ ኤግዛም ኤክሰርሳይዝ ሴንተር ቲዩብ ተከታታዮች በሙሉ እንዴት ናችሁ? እንደምን አላችሁ? በያላችሁበት ሰላማችሁ ተትረፍርፎ ብዝት ትበልልን እያልኩ እንግዲህ ዛሬ ሞዴል ኦፍ ኤግዚት ኤግዛም እናያለን ማለት ነው። Question number 1. A researcher is interested in determining whether there is a malaria outbreak in given zone of a region. Which of the following method is best to collect data for the intended purpose at community level? A. In-depth interview. B. Sample survey. C. Conducting census. D. Focused group discussion. ምን ለማለት ፈልጎ ነው? A researcher is interested in determining whether there is a malaria outbreak in the given zone of the region. ስለዚህ አሁን ሪሰርቸሩ ጥናት አጥኚው የማላሪያን አውትብሬክ ወይም ደግሞ ወረርሽኝን ከኖርማል ከዚህ በፊት ከሚፈጠር ከነበረው የወባ በሽታ መጨመሩን ዲተርማይን ወይም ደግሞ መግለጽ ወይም ደግሞ ማጥናት ፈልጓል ማለት ነው። ሶ ይሄንን ለማጥናት በሚፈልግበት ሰዓት which of the following method is best to collect data for the intended purpose at the community level? የትኛው ዳታ ኮሌክሽን ሜተድ ነው ይሄንን ቤስት ሊያደርገው የሚችለው? የሆነ ክልል ላይ የሆነ ዞን ላይ ስለ ወባ በሽታ መጠን ስለ ወባ በሽታ በጣም ስለመፈጠሩ በቁጥር ማወቅ ስለፈለገ የትኛው ሜተድ ኦፍ ዳታ ኮሌክሽን ቤስት ነው? A. In-depth interview. In-depth interview ማለት በጥልቀት ያንን ሰው አግኝተን በጥልቀት ምን ማድረግ ኢንተርቪው ማድረግ ወይም ደግሞ ቃለ መጠይቅ ማድረግ ማለት ነው። B. Sample survey. ከዛ ኤሪያ ላይ ናሙና ወይም ደግሞ የተወሰነ ሰው የሚያስፈልገንን ሳምፕል ወስደን ማውራት። C. Conducting census. Conducting census ማለት ሙሉ በሙሉ እያንዳንዱን ቤት ወይም ደግሞ እያንዳንዱን ሰው እያገኘን መጠየቅ። D. Focused group discussion. የተወሰኑ ግሩፖችን ፎከስድ ግሩፕ ዲስከሽን ከ6 እስከ 12 ያሉ ሰዎችን የያዘ ስለሚሆን ስለዚህ እነዛን ግሩፖችን ይዘን ጥያቄ ወይም ቃለ መጠይቅ ማድረግ ነው። የማላሪያን አውትብሬክ ወይም ደግሞ መጨመሩ ወይም ቁጥሩን ለመግለጽ የትኛው ሜተድ of data collection based ሊሆን ይችላል የሚለውን ነው የሚጠይቀን። so the answer will be B. Sample survey ይሆናል ማለት ነው። okay, question number 2. A health professional is supposed to study the prevalence of stunting and associated factors among under 5 children within a specified given time. What is the most appropriate study design for this topic? ምን ለማለት ፈልጎ ነው? Okay, a health professional is supposed to study the prevalence. አሁን የጤና ባለሙያው ጥናት ማጥናት ፈልጓል፣ ሪሰርች መስራት ፈልጓል። okay, ስለምንድን ነው? The prevalence of stunting and associated factor. The prevalence of stunting ማለት መቀንጨር ወይም ደግሞ ህፃናቶች አለማደግ ማለት ነው። and associated factor ከዛ ጋር ያሉ ፋክተሮችን among under 5 children ከ5 ዓመት በታች በሆኑ ህፃናት ላይ ማለት ነው within a specified given time በውስን ሰዓት በፈለግንበት ታይም ማለት ነው። so what is the most appropriate study design for this topic? ለዚህ ቶፒክ study design ሊሆን የሚችለው የትኛው ነው? አሁን prevalence ማለት ማግኒቲዩድ ነው፣ ነምበር ነው። ምን ያክል ህፃናት ስታንት ሆነዋል ከዛ ጋር ተያይዞ ምንድነው ፋክተሩ የሚለውን የህፃናቶቹን ቁጥር ነው የምንገልጸው ከአሶሺየትድ ፋክተር ጋር ከዛ ያ ችግር እንዲፈጠር ካደረገው ምክንያት ጋር ማለት ነው። so ለዛ ስተዲ ዲዛይን ቤስት የሚለው የትኛው ነው? ኤክስፐሪመንታል ስተዲ ዲዛይን። ኤክስፐሪመንታል ስተዲ ኤክስፐሪመንት ማድረግ ነው ከድረግ ጋር ከምርምር ጋር በተገናኘ ነው። ይሄ እንደዛ አይደለም፣ ቁጥሩን ማውጣት ነው። የተያዙ ሰዎችን የተያዙ ስታንት የሆኑ ህፃናትን የቀነጨሩ ወይም ደግሞ ያላደጉ ህፃናትን ምንድነው የምናደርገው? በቁጥር ይሄን ያክል ብለን ዲፋይን ስለምናደርግ ኤክስፐሪመንታል ስተዲ ዲዛይን አይሆንም። ኮሆርት ስተዲ ዲዛይን ደግሞ ፎሎ አፕ የሚፈልግ ነው። አንድ ችግር ተፈጥሮ ይሄ ችግር እውነትም ከዚህ በሽታ ጋር ይገናኛል ወይ ብለን ይሄ በሽታ ነው ወይ ይሄ ችግር ነው ወይ ለዚህ ነገር የዳረጋቸው የሚለውን ፎሎ አፕ የምንሰራበት ሰዓት የሚፈልግ ነው። ሶ ይሄ ደግሞ ስፔሲፊክ ጊቭን ታይም ነው፣ ፎሎ አፕ የሚፈልግ አይደለም ማለት ነው።
cross-sectional study design. Cross-sectional study design, it doesn't need a time, does not need follow-up by the way. አንድ ጊዜ ዳታ ሰብስበን ማውጣት ነው። ምን ያክል ህፃናቶች ናቸው ስታንቲንግ የሆኑት የሚለውን ቁጥር ፕሪቫላንስ ወይም ማግኒቲዩድን የምንገልጸው በክሮስ ሴክሽናል ስተዲ ዲዛይን ነው ማለት ነው። ኬስ ኮንትሮል ስተዲ ዲዛይን በሽታን የመቆጣጠር እንትን ነው የምናደርገው። ስለዚህ ስለ በሽታው ሳይሆን ጥናቱ ግን ፕሪቫላንስ ወይም ደግሞ ማግኒቲዩድ ስለጠየቀ cross-sectional study design is the best appropriate design for this topic ማለት ነው. So the answer will be C ይሆናል. Okay, question number 3. In health center, hazardous waste disposal was found to be a critical problem. A disposal option for hazardous waste was required for public health action. Which of the following waste disposal option is the most appropriate for the health center? A. Off-site disposal. B. Burying. C. Incinerating. D. Compositing. ምንድነው ይሄ? In health center, hazardous waste disposal was found to be critical problem. በጤና ጣቢያ ላይ ቆሻሻዎችን የተገለገልንባቸው ቆሻሻዎችን መጣል ወይም ደግሞ የሆነ ቦታ ላይ መውሰድ ክሪቲካል ፕሮብሌም ትልቅ ችግር ሆኗል። እምንጥልባቸው ቦታዎች ተቸግረናል የሆነ ጤና ጣቢያ ላይ ማለት ነው። ምን ኢንፌክትድ የሆነ ለምሳሌ ሲሪንጅ ሊሆን ይችላል፣ ኒድል ሊሆን ይችላል። የተለያዩ የተጠቀምናቸው ነገሮችን የምናስቀምጥበት ቦታ ላይ ክሪቲካል ፕሮብሌም ትልቁ ቻሌንጅ ሆኗል የሆነ ጤና ጣቢያ ላይ ማለት ነው። A disposal option for the hazardous waste was required for public health action. ስለዚህ ምንድነው ዲስፖዛል ይህ በምን መልኩ ማስወገድ አለብን የሚለው ምርጫ ጉዳይ ሆኗል ማለት ነው። hazardous waste was required for public health action. ስለዚህ የማህበረሰቡን ጤና ለመጠበቅ ስለዚህ አማራጮቹን ይሄን ዌስት ዲስፖዛል የምናስቀምጥበት የምናስወግድበት ቦታ ተመራጭ የሆነ ቦታ አስፈልጓል ማለት ነው። so ስላስፈለገ which of the following waste disposal option is the most appropriate for health center? ለዚህ ሄልዝ ሴንተር የተኛው የቆሻሻ ማስቀመጫ ወይም የቆሻሻ አወጋገድ ስርዓት ቤስት ሊሆን የሚችለው የተኛው ነው። A. ኦፍ ሳይት ዲስፖዛል ካለንበት ከጤና ጣቢያው አሪቀን ሌላ ቦታ ላይ መጣል የሆነ ሳይት ወስደን መጣል። B. ቢውሪንግ መቅበር ማለት ነው። C. ኢንሲነሬቲንግ ማቃጠል ማለት ነው። D. ኮምፖዚቲንግ ማከማቸት ማለት ነው። so the answer will be እናንተም እንደምታውቁት ኢንሲነሬቲንግ ወይም ማቃጠል በሃይ ቴምፕሬቸር ያንን ነገር ኮንታሚኔት የነበረው ዲኮንታሚኔት ማድረግ ወይም ደግሞ ተቃጥሎ የሚጠፋ ከሆነ አቃጥለን ማጥፋት ለፐብሊኩ ሄልዝ ትልቅ ሚና ስላለው incinerating is best option or most appropriate option for health center. So the answer will be C. incinerating ይሆናል ማለት ነው። Question number 4. A nutritional survey particularly targets infants between 0 up to 6 months. What is the most appropriate explanation for targeting this age group? A. As to measuring this infant. B. Stakeholders are used to this type of data and appropriate responses obtained. C. Low rate of exclusive breastfeeding. D. High risk of malnutrition compared to older age group. ምንድነው የሚለው ኒውትሪሽናል ሰርቬይ አሁን ስለ ኒውትሪሽን ስለ አመጋገብ ስርዓት መረጃ ነው። ፓርቲኩላርሊ ታርጌትስ ኢንፋንት ቢትዊን 0 up to 6 months ታርጌቱ ማን ላይ ነው? ከተወለዱ እስከ 6 ወር ያሉ ህፃናትን ታርጌት ያደረገ ነው ከኒውትሪሽናል ሰርቬይ አንፃር ማለት ነው። what is the most appropriate explanation for targeting this age group? ይሄንን ኤጅ ግሩፕ ታርጌት ያደረገ ኒውትሪሽናል ሰርቬይ ወይም ደግሞ የአመጋገብ ስርዓት ወይም ደግሞ የማልናሪሽትን መረጃ በአግባቡ ማውራት የምንችለው ይሄን ኤጅ ያደረገው የተኛው ነው። A. as to measuring this infant ይሄን ኢንፋንት ሜጀር ለማድረግ ይመቻል። B. stakeholders are ወይም ደግሞ የዚህ ኒውትሪሽናል ሰርቬይ የሚሰበስቡ ሰዎች ኃላፊዎች used to this type of data ይሄን መረጃ ይጠቀሙታል and appropriate responses obtained ትክክለኛ ምላሽ ለመስጠት ለህፃናቶች ሊሰጡ ይችላሉ። ግን ስለሱን ታርጌት ያደረገ ነገር ምንድነው ነው? C. low rate of exclusive breastfeeding ስለዚህ ኤክስክሉሲቭ ብሬስት ፊዲንግ ማለት ዝቅተኛ ኤክስክሉሲቭ ብሬስት ፊዲንግ ነው ማለት ሙሉ ጡት ብቻ የመስጠት እንትኑ አነስተኛ ነው የሚል ነው። D. high risk of malnutrition compared to older age group. you see አሁን ታርጌት ያደረገው በኤጅ ነው 0 up to 6 months ብሏቸዋል።
ከዛ ደግሞ የሚበልጡ ህፃናቶች እንዳሉ ይታወቃል። ግን high risk of malnutrition compared to older age group is the correct answer. That's why ኤጃቸውን እነሱን የሚገልጻቸው ማላሪሽድ ላይ ግሮዝ ኤንድ ዲቨሎፕመንት የሚያካሂዱበት ኢሚኒቲያቸውን ማቹር የሚያደርጉበት ታይም ነው እና በዚህ ቦታ ላይ ችግር ከተፈጠረ ልክ ሲያድጉ ብዙ ችግር ይዞ ነው የሚያድጉትና እነዚህ ህፃናት ምንድናቸው? ሃይ ሪስክ ናቸው። በጣም በከፍተኛው ሃየር ሪስኮች ናቸው። በጣም በከፍተኛ ተጋላጮች ናቸው ኦፍ ማልኒውትሪሽን ማላሪሽድ ለመሆን ማለት ነው። ኮምፔርድ ቱ ኦልደር ኤጅ ግሩፕ ከነሱ በእድሜ ከፍ ካሉት ይልቅ እነዚህ ህፃናቶች በጣም ለማልናሪሽድ ሃይ ሪስክ ናቸው። የነሱን ኤጅ መሰረት ያደረገ ሪስፖንስ ይሄ ነው ማለት ነው። ሶ the answer will be D ይሆናል ማለት ነው። ኦኬ question number 5 a nutritional survey ይሄ ራሱን የደገመው question number 6 a researcher wants to know age at first sexual intercourse among college students in Ethiopia. Which data collection technique is most appropriate? A. Self-administered questionnaire. B. Review of record. C. Face-to-face interview. D. Focus group discussion. ምንድነው እዚህ ጋር a researcher wants to know the age at first sexual intercourse. ሪሰርቸሩ ወይም ደግሞ ጥናት አጥኚው ምንድነው የፈለገው? the age ነው ማወቅ ፈልጓል። age እድሜያቸው at first sexual intercourse መጀመሪያ ሴክሹዋል ኢንተርኮርስ የሚያደርጉባትን ኤጃቸውን ማወቅ ፈልጓል። ማን ላይ? among college students in Ethiopia. among በኮሌጅ ተማሪዎች in Ethiopia በኢትዮጵያ ማለት ነው። which data collection technique is most appropriate? የተኛው ዳታ ኮሌክሽን መረጃ ማሰባሰቢያ ነው most appropriate የሚሆነው? A. self administered questionnaire. self administered questionnaire ማለት ኩዌሽነሪውን አዘጋጅተን እነሱ እንዲሞሉ መስጠት። B. review of record ማለት ከዚህ በፊት ተመዝግቦ ለምሳሌ በካርድ መውሰድ የተለያዩ ነገሮች ሰዎች ታሞ ሆስፒታል ላይ ሄደን ያንን ዳታ ማግኘት የተመዘገበ የተቀመጠን ዳታ ወስደን እንደ ለጥናት ማቅረብ ማለት ነው። C. face to face interview ፊት ለፊት ቆመን መጠያየቅ። D. focus group discussion ከ6 እስከ 12 ግሩፕ እየወሰድን በግሩፕ የሆነ ግሩፕ መሰረት አድርገን መጠየቅ ይላል። ሶ እዚህ ጋር ምንድነው የምናየው? አንደኛ የተማሩ ሰዎች ናቸው፣ ኮሌጅ ተማሪዎች ናቸው። እነዚህ ኮሌጅ ተማሪዎችን ደግሞ በጣም ሃይሊ ሴንሲቲቭ የሆኑ ነገሮችን በኦርደር እያደረግን ቀስ እያደረግን ነው ይሄንን ሴንሲቲቭ የሆነ ፓርት ምን ባንዴ ሴንሲቲቭ ካደረግን ሊመልሱ አይችሉም። ምክንያቱም የመደናገጥ ወይ ደግሞ ጥያቄው ፌራ ለመሆኑን ምናምን እንደዛ አይነት ኤክስፔክታንስ ስለሚኖራቸው ላይመልሱ እንጂ በኦርደር እየጠየቅን የምንሄድበት አጋጣሚ ይኖራል ማለት ነው። ይሄን ደግሞ የተማሩ ሰዎች ስለሆኑ ቤስት ዳታ ኮሌክሽን ቴክኒኩ ምንድነው? ሰልፍ አድሚኒስተርድ ኩዌሽነሪ because this is the college student እና ብዙ ናቸው የተማሩ ናቸው ደግነቱ ማለት የተማረ መጻፍ ለሚችል ማንበብ ለሚችል ሰው ሞስት ተመራጩ ደግሞ ሰልፍ አድሚኒስተርድ ኩዌሽነሪ ራሱ እንዲሞላ ኩዌሽነሪ አዘጋጅተን እንሰጠዋለን ማለት ነው። so the answer will be A ይሆናል ማለት ነው። Okay, question number 7. In a kabale where a child mortality rate is high, a doctor plans to reduce days from measles by 50%. አሁን እዚህ ጋር ምንድነው? in a kabale where የሆነ ቀበሌ ላይ the child mortality rate is high, የህፃናቶች ሞት በጣም እየጨመረ ነው። a doctor plans to reduce days, ዶክተሩ ሞት የህፃናቶች ሞት ለመቀነስ እቅድ ያዘ። from measles by 50%, በሚዝል አማካኝነት የሚሞቱ ህፃናትን በ50% እንዲቀንስ እቅድ ያዘ። and days from diarrhea by 40%, በዲያሪያ አማካኝነት በተቅማጥ አማካኝነት የሚሞቱ ህፃናትን በ40% እንቀንሳለን ብሎ እቅድ ይዟል። and overall days ደግሞ በአጠቃላይ ደግሞ የሚሞቱ ህፃናትን በአጠቃላይ በ24% እንቀንሳለን ብሎ ፕላን ይዟል። which vitamin supplement is likely to be effective to achieve this plan? ይሄንን ፕላን አቺቭ እንድናደርግ ግባችን እንድንመታ የተኛው ቫይታሚን ሰፕሊሜንቴሽን ነው ኤፌክቲቭ ወይም ደግሞ ውጤታማ ሊያደርገን የሚችለው ነው። ስለዚህ ቫይታሚን B6፣ ቫይታሚን E፣ ቫይታሚን A፣ ቫይታሚን B9 ነው። ከኋላም ስለ ቫይታሚን ጥያቄዎች ስላሉ የምናያቸው ይሆናል። ግን ቫይታሚን A ብዙ ጊዜ
ለዲያሪያ ለሚዝል እና ለመሳሰሉት ያው ኢሚኒቲያቸው እንዲያድግ ኢሚኒቲ ዲቨሎፕ እንዲያደርጉ ስለሚያደርጋቸው ቫይታሚን ኤ ሰፕሊመንት እናደርጋለን ማለት ነው። ሶ ዘ አንሰር ዊል ቢ ሲ ይሆናል ማለት ነው። ኦኬ question number 8 question number 8 a patient was diagnosed with diabetes mellitus ፔሸንቱ የሱካር ታማሚ ነው ማለትስ 2 months ago ለሁለት ወር and is currently እሱ በአሁኑ ሰዓት participating in daily diabetes mellitus therapy session ስለዚህ በየቀኑ ምንድነው የሚያደርገው daily diabetes mellitus therapy session ነው daily diabetes mellitus therapy session ልክ እዛ ቦታ ላይ at local fitness center ስኳር በሽታ ታማሚ ነው መድኃኒት እየወሰደ ነው ሎካል ፊትነስ ላይ ደግሞ ምን ያደረገ ነው ስፖርት ለመስራት እዛ ቦታ ላይ ሁሉ ጊዜ ይንቀሳቀሳል ዴይሊ ይሄዳል ማለት ነው in which level of prevention is the patient participating level of prevention እንደሚታወቀው primary secondary and tertiary level of prevention is there primary ምንድነው የሚያደርገው primary prevention before occurrence of the disease this is known as primary prevention በሽታው ከመከሰቱ በፊት ያ በሽታ እንዳይከሰት እምናደርገው መከላከያ primary prevention ይባላል ሁለተኛ secondary prevention ማለት ደግሞ after the occurrence of the disease to restore health ስለዚህ to control the disease እምናደርገው በሽታውን ለመቆጣጠር ወይም ደግሞ በሽታውን ለማዳን እምናደርገው secondary level of prevention ይባላል tertiary level of prevention and also the occurrence of the disease and to prevent complication የተለያዩ ኮምፕሊኬሽን የተለያዩ መዞች እንዳይፈጠሩ ኮንትሮል ለማድረግ የምናደርገው ከሆነ tertiary prevention ይባላል ማለት ነው ስለዚህ primordial ቢባለው ደግሞ emergency risk ድንገተኛ ነገር ተፈጥሮ ያን ነገር ለመከላከል የምናደርገው ነው primordial ብዙም እንትን አይልም ማለት ነው so the answer will be C tertiary ነው ምክንያቱም የተለያዩ ኮምፕሊኬሽኖች ከዲኤም ጋር ተያይዞ እንዳይከሰቱ ሎካል ፊትነስ ሴንተር ሄዶ እየሰራ ስለሚገኝ this level of prevention is known as tertiary prevention ይሆናል ማለት ነው okay question number 9 a 35 years old woman comes to the outpatient department to get treatment service she has fatigue shortness of breath muscle weakness weight loss and paleness of the skin she is strictly vegetarian which nutrient supplement is best to treat her a vitamin B12 B vitamin B C vitamin B9 D vitamin B6 so አሁን እዚህ ጋር ምንድነው የ35 እድሜ እናት ከአምስቱ አውትፔሸንት ዲፓርትመንት ኦፒዲ ነው የመጣችው to get treatment service ህክምና ለማግኘት she has fatigue ድካም አላት shortness of breath የትንፋሽ ማጠር አላት muscle weakness የጡንቻዋ መድከም አላት weight loss የክብደት መቀነስ አላት and paleness of the skin የቆዳዋ ነጣ ማለት አላት ማለት ነው anemic ነች by the way which anemic pernicious anemia is a deficient of vitamin B12 ማለት ነው የሚከሰት ነው so she is what strictly vegetarian ይሄ ደግሞ pernicious anemia ለማዳን ወይም ደግሞ ለመከላከል ከዚህ አኒሚያን ለማውጣት ምንድነው በአኒማል ሪች ፉድ ነው የምናገኘው በእንስሳቶች እንጂ በቬጀቴሪያን ወይም ነው በአትክልት ምናምን አይደለም ማለት ነው እሷ ግን ብዙ ጊዜ የምትጠቀመው ቬጀቴሪያን ስለሆነች አኒማል እንትንን ምግብ ያገኘች ስላልሆነ pernicious anemia ይዟታል ይሄንን pernicious anemia ደግሞ ለመከላከል vitamin B12 is the best nutrient supplement for treatment for pernicious anemia ማለት ነው ስለዚህ እቺን እናት ለማከም ቫይታሚን B12 እንሰጣታለን ማለት ነው ያን ካልሰጠን ግን እንደዚህ አይነት ምልክት ታሳያለች እሷ ደግሞ ቬጀቴሪያን መሆኗን ግልጽ አድርገዋል pernicious anemia ደግሞ የሚገኘው ምንድነው በአኒማል ሪች በሆኑ ፉዶች ናቸው ከአኒማል በመናገኛቸው ስለሆኑ ቫይታሚን B12 is the correct answer ማለት ነው ሌላም ስለ ቫይታሚን እንመጣበታለን ሌሎችም ጥያቄዎች ስላሉ ኦኬ በዚህ አጋጣሚ ቫይታሚን B ኮምፕሌክስ B6 B9 B12 ያላችሁ አንብቧቸው በጣም ቀላል ስለሆኑ ማለት ነው አጣጫውን እየነገረን ስለሆነ በዚህ ምርጫ አማካኝነት እነዚህን ሁሉ እያንዳንዱ ሄዶ አትሊስት የተወሰነ ነገር ማየት ሪቦፍላቪን ቲያሚን ኒያሲን ያላችሁ ፓይሪዶክሲን ፎሊክ ወይም ፎሊክ አሲድ ኦር ፎሌት የምንላቸው ስለዚህ እንደዛ
ብታነቡ በጣም መልካም ነው ማለት ነው። ኦኬ question number 10 a community obtains 4 liters of water per day per person በየጊዜው ማህበረሰቡ 4 ሊትር ውሃ ይወስዳል ወይም ደግሞ በየጊዜው ይወስዳል their village is far from any river a stream and lakes ስለዚህ ከወንዝ ሐይቅ ምናምን ከመላቸው የውሃ ምንጮች የራቀ ነው ሰፈሩ ማለት ነው which of the following water associated disease is most likely in this community አሁን እዚህ ጋር ምን መሰላችሁ ውሃ ከወንዝ ወይም ከሆነ ቦታ ላይ ይዞ ከሄዱ በኋላ ቤት ያስቀምጣሉ ለምን far from village ነው far from ከምንድነው ከሪቨር ከስትሬም ከሌክ ከፖንድ ከመሳሰሉት ምንጮች የራቀ ስለሆነ ውሃ ቤት ወስዶ ያስቀምጣሉ ቤት ወስዶ ሲያስቀምጡ ደግሞ ውሃው ኢንፌክትድ ይሆናል water associated disease ደግሞ በዋናነት በኢንፌክትድ water ወይም ደግሞ በፌኮራል የሚመጣ በሽታ ምንድነው ኮሌራ ነው ስለዚህ ኮሌራ ኦንኮሰርኪያሲስ ድረኮንክለስ ኮንጀክቲቫይተስ ምናምን ከዛ ጋር ብዙም ንክኪ ባይኖራቸውም ይሄ ድረኮንክለስም ከውሃ ጋር በተገናኘ የላርቫ ፑፓ ምንላቸው እጽዋቶች በእኛ ሰውነታችን ወይ በእግራችን ወይ በሆነ ፓርታችን ሲገቡ ነው አፕን የሚያደርገው ግን ኢንፌክትድ water ካለ ውሃ ከቆየ ኢንፌክትድ ይሆናል ስለዚህ ከውሃ ጋር ተያይዞ ደግሞ በዋናነት በዚህ water associated disease የምንላቸው በዋናነት የሚጠቀሰው ፌኮራል ወይም ኮሌራ የምንለው ነው ማለት ነው so the answer will be D ይሆናል okay question number 11 the following data are the value of random blood sugar in milligram per deciliter of diabetic patient at certain clinic 70 120 125 130 and 128 which numerical measure is appropriate to summarize this data A variance B median C mean D mode so question number 11 the following data are the value of random blood sugar አሁን random blood sugar ምን የለኩት ዋጋ ነው in milligram per deciliter of diabetic patient የሱካር ታማሚዎች ላይ ማለት ነው at certain clinic 70 120 125 130 128 መጣ የተለያዩ ሰዎችን ስለካ ማለት ነው which numerical measure is appropriate to summarize this data በቁጥር ሳማራይዝ ልናደርግ የምንችልበት በየትኛው measure of central tendency ነው ይሄ ሚን ነው የሚሆነው ማለት ነው ስለዚህ ሁሉንም ደምረን ለቁጥሮቹ ማካፈል ሳማራይዝ ያደርገዋል ማለት ነው so the answer will be C ሚን ይሆናል ማለት ነው so common calculationዎች አሉ በርግጥ ሚን እንዴት ነው ፎርሙላው ሚዲያን እንዴት ነው ሞድ እንዴት ነው የሚለው ቫሪያንስ እንዴት ነው የሚለው በሌላ ክላሳችን የምናየው ይሆናል ማለት ነው okay question number 12 a health message developer የጤና መልእክት አዘጋጅ ነው ይሄ from X town ከX town ወይም ደግሞ ኮደ ከX ከተማ in used English language as a medium to disseminate health education ስለዚህ መረጃ ለማሰራጨት ነው ኮንታሜ በእንግሊዝ ያለውን the example he used were applicable to the resident of X town ለX town እሱ የሚጠቀመው ምሳሌዎች ወይም ደግሞ በእንግሊዝኛ የሚጠቀመው ያገለግላል the message developer used the same content for the resident of Y town by translating and adapting to the local situation which action is performed by message developer A categorizing B encoding C decoding D organizing anyhow እነዚህ እቺን ጥያቄ እንዳለ ለፏትና ምናልባት የተሻለ ማብራሪያ ስላለ categorizing ምንድነው encoding ምንድነው decoding ምንድነው and organizing ደግሞ ምንድነው የሚለውን በደንብ እናያለን ማለት ነው so message ምንድነው እዚህ ጋር categorizing ማለት በየጎራ ወይም ደግሞ መከፋፈል ማለት ነው encoding ማለት ደግሞ ሜሴጁን ምን ማድረግ ማለት ነው the answer will be encoding by the way ስለዚህ ምንድነው የምናደርገው ሜሴጁን ዲቨሎፕ አድርገን ኢን ፎርም ወይም ደግሞ ኢን ፒክቸር ምናምን ሊሆን ይችላል ሰዎች በሚረዱት መልኩ ሜሴጅን አዘጋጅተው ማውጣት ወይም ማስገባት ኢንኮዲንግ ይባላል ዲኮዲንግ የምንለው የገባውን ሜሴጅ ደግሞ ሰዎች effectively communicate የሚያደርጉት አምረዱት አይ ነገር ከሆነ ዲኮዲንግ ኦርጋናይዚንግ ማለት ደግሞ ሰብ ፎልደር ለምሳሌ
just አንድ የሚጠቅሰን ከላይ ያለን ቶፒክ ተጠቅመን ከዛ ከውስጥ ደግሞ ሰብ ቶፒኮች ሊኖሩ ይችላሉ ልክ እንደዛው በኦርደር ማድረግ ኦርጋናይዚንግ ወይም በቅደም ተከተል ማድረግ ይሆናል ማለት ነው የተሻለ ማብራሪያ ደግሞ ራሳቸውን በጽሁፍ እንትን አደርግላችኋለሁ ያስባለሁ answer will be encoding ይሆናል ማለት ነው ሄልዝ ሜሴጅ ዴቨሎፐር በእንግሊዝኛ የተጠቀመውን ለሌላ ማህበረሰብ እንግሊዝኛን ለማይረዳ ሰው ይሄን ሜሴጅ ራሱን ኮንቴንቱን ግን ፎርም አዘጋጅቶ በራሱ መንገድ ሰዎች በሚረዱት መልኩ ማዘጋጀት ኢንኮዲንግ ነው ማለት ነው ኦኬ question number 13 in a situational analysis a health sector focuses on assessment of resource የገቢ ሁኔታውን budget allocation financially development of implementation timetable የሚሰሩበትን ድርጊት ስራ የሚሰሩበትን ጊዜ coordination with others and circumstances prevailing to organizational situations that could hinder or facilitate the development of health program and has brought several factors associated with it which part of analysis got emphasized according to precede proceed model by the way precede proceed model የሚባል የራሱ የሆነ ስለ ኢቫሉዌሽን በተመለከተ ስለ ፕላኒንግ በተመለከተ ስለ አሴስመንት በተመለከተ የሚሰራ ሞዴል ነውና ስለዚህ ከዚህ ውስጥ ሪሶርስን በጀትን የምንሰራው ስራ ሙሉ በሙሉ አሲስ የምናደርግበት ቤተኛው ነው አንድ ተቋም ላይ ኤ ኤዱኬሽናል ዲያግኖስ ይሄ ስለ ትምህርት ብቻ ዲያግኖስ የምናደርግበት ነው ቢ ሶሻል ዲያግኖስ ይሄ ስለ ማህበረሰቡ ብቻ የምናደርግበት ነው አድሚኒስትሬቲቭ ኤንድ ፖሊሲ ዲያግኖስ ይሄ አስተዳደራዊና ህግ ምን መረምርበት በምን መልኩ ነው መሄድ ያለብን ጀነራል ነው ማለት ነው ይሄኛው ዲ ኢፒዲሚዮሎጂካል ዲያግኖስ የፓተርን ኦፍ ዲዚዞች የሚፈጠሩበት በምን መልኩ ትሪት እንደምናደርግ ያንን የሚገልጽበት ወይም ስርጭቱን የምናይበት ነው ሶ the answer will be C administrative and policy diagnosis is a general term for this question ማለት ነው so the precede proceed model administrative and policy diagnosis የያዘ ነው ማለት ነው okay question number 14 a health professional conducted a community survey for malaria prevention the major problem identified were the presence of stagnant water and poor waste disposal system professional recommends the community to drain water to have a waste disposal pit and to use latrine which level of disease prevention best describe it ምን ለማለት ፈልጎ ነው እዚህ ጋር ባይዘው ቀለል ለማድረግ ማላሪያ ወባን ለመከላከል የታቆሩ ውሃን መድፈን ማጥፋት ፑር ዌስት ዲስፖዛል ካለ እሱን ማጥፋት ወይም ችግሩን መጥቀስ ማለት ነው ሶ ኮሚኒቲው ላይ ያንን ውሃ መቅዳት ቆሻሻውን በአግባቡ የምንጥልበት ቦታ ላይ መጣል በየቦታው አለመጣል የታቆሩ ውሃዎችን መድፈን ከየተኛው ሌቭል ኦፍ ፕሪቨንሽን ውስጥ ይመደባል ነው ቀድም አይተናል ተርሸሪ የሆነበት ነበር አሁን ግን ፕሪሞርዲያል ተርሸሪ ፕራይመሪ ሰከንደሪ ይላል this is the primary ማለት ነው ኦኬ the primary የቀድሞ ግን ምን ነበር ተርሸሪ ነበር ኦኬ ተርሸሪ ነበር ሶስተኛ ተርሸሪ ሌቭል ኦፍ ፕሪቨንሽን ነበር እዚህ ግን ፕራይመሪ ሌቭል ኦፍ ፕሪቨንሽን ይሆናል ማለት ነው ኦኬ ዲያቤተስ ማላይተስ የነበረው ምንድነው ተርሸሪ ፕሪቨንሽን አሁን እዚህ ግን ዲዚዙ ከመከሰቱ በፊት ወባን ለመከላከል የታቆሩ ውሃን መድፈን ቆሻሻን በአግባቡ ሌላ ቦታ ላይ በሚገባው ቦታ ላይ መጣል እና ጽዱ ማድረግ ምንድነው primary prevention ነው because this is the prevention mechanism for before the occurrence of disease ነው ማለት ነው ስለዚህ በሽታው ከመከሰቱ በፊት የምናደርገው ነገር ስለሆነ the answer will be C primary level of prevention ይሆናል ማለት ነው okay question number 15 an organization rewards 10,000 birr for one of best performer general practitioner GP but the other hospital rewards an education opportunity for similarly performed GP considering his college the first GP is not satisfied with the reward he received in which
theory of motivation is this concept best explained. Okay, an organization rewards አሁን የሆነ ተቋም ላይ ነው 10,000 ብር for one of the best performer general practitioner ለአንድ ዶክተር ለአንድ ጂፒኤ ዶክተር ምንድነው ያደረገው አንድ ተቋም ቤስት ፐርፎርማንስ ስላለው 10,000 ሽልማት ሸለመው ማለት ነው but ነገር ግን the other hospital rewards an education opportunity for similarly perform GP general practitioner similar ለሆነ ህፃን ልጅ ምንድነው ማለት ዶክተር ምንድነው ያደረገው የትምህርት እድል ሰጠው ሌላው ተቋም ማለት ነው ሌላ ቦታ 10,000 ብር ነበር የተሰጠው እዚህ ግን የትምህርት እድል ሰጠ ማለት ነው considering his college collegeውን consider ማድረግ the first GP is not satisfied with the reward የመጀመሪያው GP እርካታ አልተሰማውም satisfied አልሆነም with the reward for he received ማለት ነው እሱ የተቀበለው ሽልማት ምንም satisfied አላረገውም 10,000 ብር መውሰዱ ማለት ነው in which theory of motivation is this concept based explained by the way እነዚህ ሁሉም motivational mechanisms ናቸው equity theory Hertzberg's two factor theory expectancy theory goal setting theory አሁን እዚህ ጋር equity theory የምንለው ከፌርነስ ጋር በተገናኘ ነው እኩል ጀጅ መደረግ ለዚህ በትምህርት እድል ከሰጠ ለዛኛው በትምህርት እድል ለዛኛው ብር ከሰጠ ለዚህኛው ብር ሽልማት መስጠት ይሄ ኢኩዊቲ ወይም ከፌርነስ ጋር ያያዛል ማለት ነው ማለት ነው ኢኩዊቲ ቲዮሪ ነው but Hertzberg two factor theory የምንለው ምንድነው ሳላሪ ከማሳደግ አንፃር ደሞዝ እድገት ከመስጠት አንፃር የሥራ እድገት ከመስጠት አንፃር ሽልማት ማበረታቻ ወይም ሞቲቬት ማድረግ ማለት ነው ኤክስፔክታንሲ ቲዮሪ ደግሞ just የምንጠብቀውን ወይም ደግሞ የምንጠብቀውን ኤክስፔክት የምናደርገውን ነገር ማግኘት ከፊት የምንጠብቀው ነገር አለ ያንን ነገር ስለምናገኝ የምንሰራው ይሄም ሞቲቬሽን ነው ጎል ሴቲንግ ቲዮሪ ግብ አንግበን ስንሄድ ማለት ኦልሞስት ግባችን ይሄን ነገር እናድርጋለን ይሄንን ካደረግን ይሄን ነገር ነው ልናሳካ የምንችለው የሚለውን ግብ አስቀምጠን የምንጓዝ ከሆነ ነው ሁሉም ሞቲቬሽን ታይፖች ናቸው but the equity is balance and fairness ማለት ነው እሱን ፎከስ ስለሚያደርግ አንዱ ስላነሰ አንዱ ስለበለጠ ወይም ደግሞ አንዱ ሳቲስፋይድ ሆነ አንዱ አንሳቲስፋይድ ስለሆነ ስለዚህ እሱን ደግሞ በደንብ የሚያየው ሞቲቬሽናል ኮንሰፕት የተኛው ነው ኢኩዊቲ ቲዮሪ ነው ማለት ነው ኦኬ question number 16 a para one lady who previously gave birth to baby with neural tube defect okay ከዚህ በፊት ህፃን ልጅ ስትወልድ neural tube defect ነበረው የአካል ጉዳተኛ ነበረ ማለት ከስፓይናል ኮርድ ጋር ከብሬን ጋር ችግር ነበረው ማለት ነው comes to family planning እቺ እናት መጣች ወደ የቤተሰብ ምጣኔ አገልግሎት ማለት ነው ክሊኒክ to get counseling service የምክር አገልግሎት ለማግኘት she has planned to be pregnant እሷ ምንድነው ነፍሰ ጡር ለመሆን ወይም ደግሞ ልጅ ለመውለድ እቅድ ይዛለች in the near future በቅርቡ ማለት ነው okay which vitamin supplement is important to prevent recurrence of the condition which vitamin supplement is important to prevent recurrence of the condition A pyridoxine B biotin C thiamine D folates ይሄ ፎሌት ቫይታሚን B9 የምንለው ነው ቀደም ምርጫ ላይ ነበር ስለዚህ ፎሌት ወይም ቫይታሚን B9 to prevent the neural tube defect ህፃኑ ልጅ እንዳይጎዳ አካል ጉዳት እንዳይገጥመው ኒውሮን ላይ ፈንክሽናል እንዲሆን ስፓይናል ኮርድ ወይም ደግሞ ብሬን ሲስተሙ ፈንክሽናል እንዲሆን የሚያደርግ የቫይታሚን አይነት ነው እሱም ቫይታሚን B9 or ፎሌት ወይም ፎሊክ አሲድ እንለዋለን ማለት ነው the answer will be D ይሆናል ማለት ነው neural tube defect እንትን ለማድረግ okay question number 17 a group of high school students went out for party okay a group of high school students አሁን የሃይ ስኩል ተማሪዎች ናቸው በቡድን ሆኖ ወጡ ለምንድን ነው የወጡት they were served their dinner together እራት በጋራ ለመብላት ማለት ነው after 2 hours ከሁለት ሰዓት በኋላ almost all of the students developed diarrhea ሁሉም ተማሪዎች ተቅማጥ ያዛቸው nausea አቅለሸለሻቸው vomiting አስመለሳቸው and headache ራስ ምታት ያዛቸው ማለት ነው which characteristics of the infectious agent is best explained which characteristics of the infectious agent is best explained
ስለዚህ ይሄን ኢንፌክሽስ ኤጀንት በዋናነት ሊገልጽ የሚችለው የትኛው ነው? ኤ ቶክሲጄኒሲቲ፣ ቢ ቫይሩለንስ፣ ሲ ኢንፌክሽስነስ፣ ዲ ፓቶጄኒሲቲ። ስለዚህ በሽታን ለሌላ ሰው ማስተላለፍ፣ ፓቶጄኒሲቲ ዲዚዙ መልቲፕላይ ሲሆን፣ ቫይሩለንስ በእንትኖች ሲራቡ ማለት ነው። ግን አሁን እዚህ ጋር ምንድነው በዋናነት ልናይ የምንችለው ይሄ ፖይዝን ነው፣ መርዛማነት ነው። ተመረዙ፣ ሄዱ፣ ምግብ በሉ፣ በሁለት ሰዓት ውስጥ ተቅማጥ፣ ናውዣ፣ ቮሚቲንግ፣ ጭስ እንደዚህ አይነት ነገሮች የያዛቸው እነዚህ ተማሪዎች ስለዚህ የበሉት ምግብ አልተመቻቸውም፣ ፉድ ፖይዝኒንግ ነው። this is known as toxicity ነው። ስለዚህ መርዝ ወይም መመረዝ ነው ምንለውና the answer will be A ይሆናል ማለት ነው። ኦኬ question number 18 which of the following is an effective ውጤታማ የሚያደርገን feasible ከአቅማችን አንጻር የሚሄድ economical way ከገቢ ምንጫችን way to break the chain of transmission of communicable disease ተላላፊ በሽታዎችን ትራንስሚት ወይም ደግሞ ቼኖችን ብሬክ የሚያደርግልን የትኛው ነው? A hand washing፣ B use of personal protective equipment፣ C decontamination፣ D sterilization። ከነዚህ ውስጥ ሁሉ በኢኮኖሚም ከአቅም አንጻርም ቼን ኦፍ ሞድ ኦፍ ትራንስሚሽንን ኢንተራፕት ልናደርግበት ወይም ደግሞ ብሬክ ልናደርግበት የምንችለው ሃንድ ዋሽንግ እጃችን መታጠብ ነው፣ ሁሉ ጊዜ ሃንድ ዋሽ ማድረግ። ስለዚህ ይሄ ቤስት እንትን ነው ማለት ነው። ዩዝ ኦፍ ፐርሰናል ፕሮቴክቲቭ ኢኩዊፕመንት የስ ይሄም ዋን ኦፍ ዘ ብሬኪንግ ኦፍ ቼን ኦፍ ትራንስሚሽን ኦፍ ኮሙኒኬብል ዲዚዝ የሚተላለፉ በሽታዎችን ብሬክ የምናደርግበት መንገድ ነው። ግን ኢኮኖሚካሊ ወይም ደግሞ ከአቅም አንጻር ሁሉም ሰው ላይ ያደርግ ይችላል ማለት ነው። አክሰስ ዲኮንታሚኔሽንም እንደዛው ዲኮንታሚኔት የምናደርግባቸው የተለያዩ ኬሚካሎች አሉ። እነዛን ኬሚካሎች በአግባቡ ላናገኝ እንችል ይሆናል። ስቴራላይዜሽንም አውቶክሌቭን ጨምሮ ልክ እንደዛው የተለያዩ ማቴሪያሎች ወይም ኢንስትሩመንቶች ስለሚያስፈልጉን በቀላሉ ግን ልንጠቀማት ወይም ደግሞ ሁሉ ጊዜ የመተላለፍ በሽታ የሚተላለፉ እንትኖችን ኮሙኒኬብል ዲዚዝ ኢንተራፕት የምናደርግባት ወይ ሃንድ ዋሽንግ ነው ማለት ነው። ሶ the answer will be A ይሆናል ማለት ነው። ኦኬ question number 19 to address health system for the need of population the government of Ethiopia has developed and implemented a mechanism that deals with mobilization, allocation, utilization of health resource. Which mechanism is being utilized? A healthcare, B healthcare financing, C health reform, D healthcare financing reform ይላል። ጀነራል ጥያቄ ነው። አሁን ይሄ ምንድነው? to address health system የጤናውን ስርዓት ወይም የጤናውን መረብ ለመዘርጋት for the need of the population ማህበረሰቡ ለሚፈልገው የጤናን ስርዓት ለሁሉም ተደራሽ ለማድረግ the government of Ethiopia has የኢትዮጵያ መንግስት ምንድነው ያደረገው? developed አዘጋጅቷል ወይም ደግሞ ሬዲ ሆኗል ማለት ነው። and implemented mechanism የሚሰራባቸውን ወዮችን አመቻችቷል ወይም አዘጋጅቷል። that deals with ምን በተመለከተ ነው? mobilization structuring የሚንቀሳቀስበትን ነገር፣ allocation ፋይናንሻል የሚያገኝበትን and utilization of health resource ስለዚህ የጤና ገቢ የሚያገኝበትን የጤና ገቢ የሚያወጣበትን ወይ አዘጋጅቷል። which mechanism is being utilized ስለዚህ የትኛው ሜካኒዝም ነው የተጠቀመ ያለው? A healthcare ፎከስ የሚያደርገው አንድ ሰው ይመጣል አክመን ትሪት አድርገን መሸኘት ማለት ነው። ይሄ ደግሞ ከበጀት ጋር ከማግኘት ጋር ምንም አያገናኘውም። B healthcare financing ይሄ ደግሞ ምንድነው? ልክ አገልግሎት እንሰጣለን፣ ለዛች ነገር አገልግሎት እናገኛለን፣ ግን ተደራሽ ለማድረግ ለሁሉም አድሬስ ለማድረግ ግን አይሆንም ማለት ነው። C health reform ማለት ደግሞ አሁን healthcare financing ምንድነው? የሆነ ሆስፒታል ሲገነባ ወይ ደግሞ የሆነ ጤና ጣቢያ ሲገነባ ባለሀብቶች ድጎማ ሊያደርጉ ይችላሉ፣ ሰራተኞች ከደሞዛቸው እንትን ሊወሩ ይችላሉ። ምንድነው? የጤና ጣቢያዋን ወይም ደግሞ የሆስፒታሉን አቅም ለማሳደግ እዛ ቦታ ላይ ያለችዋን healthcare financing ባለበት ኤሪያ ላይ ፎከስ አድርጎ የሚሰራ የገቢ ማሰባሰቢያ ማለት ነው። health reform ደግሞ ከዚህ በፊት ሰርጀሪ አይሰራም ሊሆን ይችላል፣ ራሱን አሳድጎ አሻሽሎ ሰራተኞችን ቀጥሮ ኢንስትሩመንቶችን አስገብቶ የተሻለ ህክምና መስጠት መጀመር፣ ያን ሪፎርም መዘርጋት ሄልዝ ሪፎርም ይባላል። ከፋይናንሻል አይገናኝም። ዲ ሄልዝ ኬር ፋይናንሲንግ ሪፎርም ይሄ ደግሞ ምንድነው?
ሄልዝ ኬር ፋይናንሲንግ ሪፎርም ማለት የጤና አገልግሎት እንሰጣለን፣ ፋይናንሲንግም አለው። ይሄንን ሪፎርም መዘርጋት ነው። ጤና አገልግሎቱም አለ፣ ፋይናንሲንጉም አለ። ስለዚህ ይሄንን በማድረግ ለመላው ኢትዮጵያን የጤና ሴክተር ለመላው ኢትዮጵያን ማህበረሰብ ተደራሽ ለማድረግ ሰፖርት ያደርጋል። ሁለቱንም ስለያዘ ሄልዝ ኬር ፋይናንሲንግ ሪፎርም መዘርጋት the best answer or the best mechanism for being utilized is D ይሆናል ማለት ነው። Okay, question number 20. In a country, continuous scrutiny of the factors that determine the occurrence and distribution of the disease ስለ በሽታ መፈጠርና ስርጭት የሚገልጽበት way and other condition of ill health በሌላ መልኩም ደግሞ የሚታመሙበት were carried out. Which term best describes the above concept? A. Disease control. B. System analysis. C. Monitoring. D. Surveillance. አሁን እዚህ ጋር ምንድነው አሁን ፋክተሮቹን መግለጽ the occurrence and distribution of the disease በሽታዎች ስለመፈጠራቸውና ስለ ስርጭታቸው and ሌሎችም በጤናችን ላይ ጉዳት የሚያደርሱ ነገሮችን ማውጣት ማለት ነው። carried out እነዛን ማውጣት። which term best describes the above concept የላይኛውን ኮንሰፕት የሚገልጸው ከሚከተሉት የተኛው ነው። disease control በሽታን መቆጣጠር፣ system analysis እያንዳንዱን አናላይዝ ማድረግ፣ ሞኒተሪንግ ቁጥጥር ማድረግ፣ ሰርቪላንስ መረጃ መውሰድ። ስለዚህ ዲተርማይን ለማድረግ እስከሆነ ድረስ አክቲቭ ሰርቪላንስ ኦር ፓሲቭ ሊሆን ይችላል። እነዛን መረጃዎችን መውሰድ ወይም ደግሞ ችግራቸው ምን እንደሆነ መግለጽ፣ ስርጭታቸውን ማየት፣ ሌላም ህመም ወይም ደግሞ ችግር የጤና ችግር የሚፈጥርባቸውን ወይ ማዘጋጀት ወይም ደግሞ ማወቅ፣ ሪፖርቱን መውሰድ ሰርቪላንስ ነው ማለት ነው። ሶ ሰርቬይላንስ ኢዝ the correct answer ይሆናል ማለት ነው። ሶ ለዛሬ የያዝንላችሁ የሞዴል ኦፍ ኤግዚት ኤግዛም እነዚህን ይመስላሉ። እንግዲህ ለእናንተም ቢሆን እስከዚህ ሰዓት ድረስ ለነበረን ጊዜ እጅግ አርጌ እያመሰገንኩኝ እናንተም ሞር እንድትሰሩ በጥንቃቄ እንድትሄዱ ጥያቄ ደግሞ ምንም እንዳልሆነና ጀነራል አድርጋችሁ እንድታስቡት በጣም ቀላል ጥያቄ እንደሆነ የሰው ልጅ እንዳዘጋጀው ጥያቄውን ማሰብ፣ ኮንፊውዝ አለመሆን፣ ስትረስ አለመሆን፣ ያወቃችሁትን እንዳትለቁ ከፈለጋችሁ you should be cool okay መረጋጋት ይጠይቃል። ፈተናው ደረሰ እንደዚህ ነው ምናምን ብላችሁ ስትጨነቁ ግን የምትለቁት ነገር ሊበዛ ስለሚችል በዚህ መልኩ ሬዲ እንድትሆኑ እመክራችኋለሁ። እስከዚህ ሰዓት ድረስ ደግሞ ከናንተ ጋር ቆይታ ያደረኩት ዴስ ነኝ። Thank you very much.